ሰላም ውድ ቤተሰቦቻችን እንዴት አላችሁልን? ዛሬ የምንመለከተው ዋሺንግ ማሽን ነው። በአዲስ አበባ ላይ ያለው ገበያ ምን ይመስላል የሚለውን እናያለን። በቤት ውስጥ ከባዱ ስራ ሁላችንም የሚከብደን ነገር ልብስ ማጠብ ነውና ለልብስ ማጠብ ደግሞ መፍትሄው ጥሩ ዋሺንግ ማሽን ወይም ደግሞ የልብስ ማጠቢያ ማሽን መግዛት ነው። የልብስ ማጠቢያ ማሽን ጉልበትን ከመቆጠብ ጊዜም ከመቆጠብ ትልቅ አስተዋጽኦ ያደርጋል። ዛሬ ዞር ዞር እያልን በአዲስ አበባ የልብስ ማጠቢያ ማሽን የት እናገኛለን የሚለውን እንመለከታለን። አብራችሁ ነው። ቤተሰቦቻችን ዛሬ የልብስ ማጠቢያ ማሽን ለመመልከት አምናን ኤሌክትሮኒክስ 3M ሲቲ ሞል መገናኛ አካባቢ ነው የሚገኘው። የተለያዩ የልብስ ማጠቢያ ማሽኖችን እንመለከታለን። ከሷ ጋር እንተዋወቅ። መጀመሪያ እንዴት ነሽ? ደህና ነሽ? እንተዋወቅ። ስምሽን ንገሪኝና የምትይዟቸውን የዋሺንግ ማሽኖች ታሰኛለሽ። እሺ፣ ያኔ ትባላለሁ። ያው እዚህ መገናኛ አምናን ኤሌክትሮኒክስ ነው የምሰራው። መልካም። ምን አይነት ዋሺንግ ማሽኖች ትይዛላችሁ? ቆንጆ ከምትይው እንጀምር። እሺ፣ አውቶማቲክም አለ ማኑዋልም አለ። ያው በሁለቱም እንይዛለን። ያው ሁለቱም እንደየራሱ እንደየሰው ምርጫ ትይዛላችሁ። ሶ አውቶማቲኩ ቆንጆ ይመስለኛልና ከሱ ብንጀምር ደስ ይለኛል። እሺ፣ አውቶማቲክ ዋሺንግ ማሽን ነው። በ16 ኬጂ ነው። ያው በፈለጋችሁት ኪሎ አለ። አውቶማቲኩና ማኑዋሉ ምንድነው ልዩነታቸው? ያው ይሄ የሰው ገዛ አይፈልግም። ራስሽ ነሽ የምትሰጪው። በቃ ልብሱ ምናምን ብቻ የምታስገቢው ራሱ ጨርሶ ነው የሚሰጥሽ። ያደርቃል፣ ማድረቂያ ያለው ያደርቃል። ራሱ ያደርቃል። በማኑዋል ከመጣሽ ግን የሰው ገዛ ይፈልጋል። ያው ካሸሽበት ቦታ አውጥተሽ ወደ ማድረቂያ ክፍል ምትወስጂው አንቺ ነሽ። ይሄ ግን ውሃ ራሱ ይመጥናል። ራሱ ሁሉ ነገር ጨርሶ ነው የሚሰጥሽ። ስራ ከማቅለል አንፃር በጣም አሪፍ እቃ ነው። ልክ ነው። ስንት ኪሎ ይዛል? ይሄኛው 16 ኬጂ ነው። በምትፈልጉት ኪሎ ግን አለ። ከስተመር በሚፈልገው ኪሎ ማለት ነው አለ። እዚህ ጋር ያው ለተጠቃሚ ያው ይሄን ዳይሬክት ቦታው ላይ ወስዶ ነው የሚያስቀምጡት። ያው የራሱ የሆነ አጠቃቀም አለ። ሳሙና እዚህ ጋር ያደርጋሉ። ጠረን ነገር ደግሞ ልብሱ ልዩ መዓዛ እንዲኖረው ሌላ የተለየሽ ጠረን እዚህ ጋር ለብቻው ማስገቢያ ከቻለ እዛ እንደዚህ ታረጋሽ ራሱ ጨርሶ ሁሉን ነገር እዚህ ጋር ነው ኦፕሬት የሚደረገው ማለት ነው። ምንድነው ምርቱ? ኦርቢት ነው። የጃፓን እቃ ማለት ነው። የጃፓን እቃ ነው። ኦርቢት ነው። የተለያየ ብራንድ አለ። በሚፈልጉት ብራንድ አውቶማቲክ ሆነ የተለያዩ አይነት ብራንዶች ትይዛላችሁ? ሁሉንም እንይዛለን። ብዛት ከሚፈልጉ ጀምሮ ማለት ነው። በጣም ጥሩ። ሰው አውቶማቲኩ ስራ ለማቅለልም ጊዜ ለመቆጠብም የተሻለ ነው ብዬ አስባለሁ። ስንት ነው ዋጋው? በዚህኛው ዋጋ 55,000 ብር ማለት ነው። 55,000 ብር ኦርቢት አውቶማቲኩን ልብስ ማሽን መግዛት ይችላሉ ማለት ነው። ሌላ መግዛት ይችላሉ። እሺ፣ ይሄ ደግሞ በማኑዋል ዋሺንግ ማሽን ነው። ሙሉ ለሙሉ ማኑዋል ነው ማለት ነው። ሙሉ ለሙሉ ማኑዋል ነው። ያው ከዛኛው ይሄኛው የሰው ገዛ ይፈልጋል ብዬሻለሁ። ይሄኛው የማድረቂያ ክፍል ነው። 16 ኬጂ ነው። በኦርቢት 16 ኪሎ ግራም ነው የሚይዘው። 16 ኪሎ ግራም ነው የሚይዘው። የተለያዩ ፊቸሮችን ይዞ ነው የመጣው። በጣም ስራን ከበፊቶቹ ማሽን ብዙ ልዩ ነገር ይዞ መጥቷል። ስራን ያቀላል። ለምሳሌ ይሄኛው ሮለሮቹ ልብስ የማገላበስ ስራ ነው የሚሰራልሽ። ኦኬ፣ ልብስ የማገላበስ ስራ ይሰራልሻል። ለተጠቃሚ በጣም ምቹ ነው። ኦኬ፣ ለተጠቃሚ ምቹ ነው። ያው ከዚህ ግን ያው ማኑዋልም ስለሆነ ለማድረግ ሲፈልግ ከዚህ ወጥቶ ወደዚህ ማስገባት ይጠበቃል። የሰው ገዛ ይፈልጋል። በጣም ጥሩ። 16 ኪሎ ግራም ነው ቢይዘው ብለሽኛል። ሳሙና ራሳችን ነው የምንጨምረው። ባለ 3 ሞተር ነው። በጣም አሪፍ እቃ ነው። ቆንጆ እቃ ነው። ኦርቢት ነው ያልሽ ብራንዱ? የጃፓን ምርት ብለሽኛል ቅድም። ኦርቢት መልካም። ዋጋው ስንት ነው? ዋጋው በዚህኛው 35,500 ማለት ነው። 35,500 ከዛኛው ልዩነት አለው። ጥሩ ልዩነት አለው። ለሚገባሽ ሌላ ብራንድ ነው እዚህ ጋር። እሺ፣ ምንድነው የሚባለው? ይሄኛው ኳርትዝ ነው። ኦልሞስት ተቀራራቢ ነገር አላቸው። በጣም አሪፍ እቃ ነው። ተመሳሳይ ነው የሚመስሉት። ተመሳሳይ ነገር አለ። የብራንድ ልዩነት ነው ይመስላል። የብራንድ ልዩነት አለ። ሁለተኛ ደግሞ የቃነት ዱሬቢሊቲም ያ ሁሉም እቃ ተመሳሳይ አይሆንም። ቀድሞ የነበረና እንደ አዲስ የሚመጣ እኩል አይደለም ያለው ጥንካሬው። ኦኬ፣ ከቅድሙ አንፃር ይሄኛውን ስታዩ ምን ልዩነት አለው ማለት? በጣም ቆንጆ እቃ ነው ይሄኛው። ፓምፕ አለው። በዘሌ መዘፍዘፊያ ታይመር፣ ሶክ ታይመር አለው። እዚህ ጋር ቆሻሻ ምናምን ቢዝብሽ በቀላሉ ማጽዳት ትችያለሽ። ቦዲው ደብል ነው። በጣም አሪፍ እቃ ነው። ስለዚህ ረዘም ላለ ጊዜም ይቆያል ማለት ነው። ይቆያል። ስንት ኪሎ ግራም ነው ይሄ? ይሄኛው 16 ኪሎ ነው።
16 ኬጂ ነው። የፈለጉት ኪሎ አለ ባይዘው ከስተመር በሚፈልገው ኪሎ አለ። መልካም። ስለዚህ ይሄም እንዳልሽው ማኑዋል ነው። ከዛ አውጥተን ወደዚህ ማድረግ ይጠበቅብናል። የተወሰነ ሰው ገዛ ይፈልጋል አድርጎ ይሰጥሻል። እቃነቱ በጣም ቆንጆ እቃ ነው ኳርትዝ። መልካም። እሺ ስንት ነው ዋጋው? ዋጋ በዚህኛው 36500 36500 ዋጋው ተቀራራቢ ነው። ተቀራራቢ ዋጋ ነው ያላቸው። እሺ ይሄ ደግሞ ሌላ ብራንድ ይመስለኛል። ይሄኛው ደግሞ ፖፑላር ይባላል። በ14 ኪሎ ነው። የ14 ኪሎ ነው። 14 ኪሎ ነው በፖፑላር። እንደምታየው አሪፍ እቃ ነው። ምንድነው ልዩነቱ? ይሄኛው ኪሎ ያንሳል፣ በዚህኛው ደግሞ ኪሎ ከፍ ይላል። ግን ከፈለጋ ከፍ ያለ ኪሎም ለሚፈልግ ከስተመር አለ፣ በራሱ ብራንድ አለ። ከፍ ያለ ኪሎ ለሚፈልግ ለተጠቃሚ ይቀላል ነው። ጠበብ ያለ ቦታ ላለው ስፔስ ላለው ሰው ልክ ነሽ። ሳየው ከሌሎቹ ትንሽ አነስ ብላ ብዙም ቦታ አትይዝም። ከቦታም አንፃር ከኳሊቲም አንፃር በጣም ቆንጆ እቃ ነው። ረዘም ላለ ጊዜ ይቆያል፣ በደንብ ይቆያል። ባለ 3 ሞተር ነው። በጣም ቆንጆ እቃ ነው። ያው ዲቴይል ብዙ ነገር አለ። ቆንጆ እቃ ነው። ይሄም ማኑዋል ነው። በጣም ጥሩ። ስንት ነው ዋጋው የሚባለው? ዋጋ በዚህኛው 29500 ብር። 29500 ብር። ከዚህ ኪሎ በሚጨምር ለሚፈልግ ሰው በ16 ኪሎም አለ። ከፍ ሲል ደግሞ 20 ለስራ በጣም የሚፈልግ ሰው ካለ አለ። እንደየ በራሱ ብራንድ በተመሳሳይ ብራንድ ፖፑላር ማለት ነው። በተመሳሳይ ብራንድ ያሳዩሽ ማኑዋሎች በሙሉ ከትንሽ እስከ ትልቅ ኪሎ አለ። የሚፈልጉትን ማዘዝ ይችላሉ ተመልካቾች። በጣም ጥሩ። እሱኛው ስንት ነው? 16 ኪሎ ግራም። 16 ኪሎ ግራሙ በዚህኛው 34800 ብር። 34800። ሌላ ምንም ልዩነት የለውም። የኪሎ ግራም ልዩነት ብቻ ነው። የኪሎ ልዩነት ነው ያላቸው እንጂ ሁለቱም ኳሊቲ እቃ ናቸው። ባለ 3 ሞተር ነው። በጣም አሪፍ እቃ ነው። በጣም ጥሩ። ቅድም አውቶማቲክ ያሳየሽኝ ነበር 16 ኪሎ ግራም ነው ብለሽኝ ነበርና በትንሽ ማግኘት ይቻላል? ስንት ዋጋውን ማወቅ ከተቻለ? ይቻላል። 49 ሺህ ብር አለ፣ 38 ሺህ አለ፣ 32 ሺህ ብር አለ። እንደየኪሎው ይቀንሳል። መልካም። ስለዚህ 10 ኪሎ ጀምሮ አለ። በጣም ጥሩ። አውቶማቲክ ስለሆነ የስራንም ጊዜንም ጉልበትንም ስለሚቆጥብ አነስ ባለ ማግኘቱ ጥሩ ነው ብዬ አስቤ ነው። ከ32 ሺህ ጀምሮ ማግኘት ይችላል አውቶማቲክ? ይቻላል አለ። መልካም። ይሄኛው ሃይሰንስ ነው። ያው ታዋቂ ብራንድ እቃ ነው። 14 ኬጂ ነው እንደምታዩ። ይሄ 12 ኪሎ ግራም ነው የሚይዘው። 14 ኪሎ ግራም ነው። ማኑዋል ነው። በማኑዋል ማለት ነው። እስካሁን ያሳዩሻለሁ አይደል? ይሄኛው በማኑዋል ነው። በተጨማሪ ከቧንቧ ጋር አገናኝተሽ ብዙ ነገር አለ። ምን ልዩነት አለው? ቅድም ካየዋቸው የተለየ ነገር ከቧንቧ ጋር አገናኝተሽ መጠቀም ትችያለሽ። ሃይሰንስ እነዚህ ኤር ድራይ ሲስተም አለው። አንዱ የሌለው ሌላው ያለው ፊቸር አለና በጣም አሪፍ እቃ ነው። ያው ሃይሰንስ ታዋቂ ብራንድ የሆነ እቃ ነው። በአውቶማቲክ ማግኘት ይቻላል። በሚፈልጉት ኪሎ አለ። ከስተመር በሚፈልገው ሳይዝ አለ። ይሄ 14 ነው። በማኑዋልም ኪሎ በሚጨምርም አለ። እንደሚፈልጉት ይሄ 14 ኪሎ ነው። ስንት ነው ዋጋ? በዚህኛው 33800 ብር። 33800 ብር 14 ኪሎ። ከፍ ያለው 16ቶቹ ከፍ ካሉ 38500 ብር ማለት ነው። እንደ ከሌሎቹ ሳይሆን ትንሽ ለየት ይላል። ሃይሰንስ ስለሆነ ሃይሰንስ ነው ብራንድ የሆነ እቃ ስለሆነ የታወቀ። ኳሊቲ በጣም ጊዜ ይቆያል። ብዙ አመት ይቆያል። በጣም አሪፍ እቃ ነው። በጣም ጥንካሬ ያለው እንደፈለግሽ የፈለግሽን አይነት አገልግሎት ነው የሚሰጥሽ። ቆንጆ እቃ ነው በጣም። መልካም። በጣም ደስ ይላል። ብዙ የልብስ ማሽኖች አሳየሽኝ፣ በተለያየ አይነት ብራንድ የተለያየ አይነት ኪሎ። እነዚህ ማሽኖች እናንተ ጋር ደንበኞች በሚገዙበት ጊዜ እንትን አለው ወይ ዋስትና አለው ወይ? የምን ያህል ጊዜ ዋስትና? በዛውም ደግሞ ዴሊቨሪ ካላችሁ የሚለው ንገሪኝ። ጥያቄ ነው። ያው ዴሊቨሪ ለሚፈልጉ ባሉበት ቦታ እናደርሳለን። ዋስትና ደግሞ ለሁሉም እቃ የ3 አመት ዋስትና እንሰጣለን። ለሁሉም የዋሽንግ ማሽኖች እንዳለ የ3 አመት ዋስትና እንሰጣለን። በጣም ጥሩ። በመጨረሻም አምነን ኤሌክትሮኒክስ የት ይገኛል የሚለውን ንገሪኝና እንጨርሳለን። አምነን ኤሌክትሮኒክስ መገናኛ ስሬም ሲቲ ሞል ግራውንድ ላይ ይገኛል። በቴሌግራም ቻናላችን፣ በቲክቶክ እና በዩቲዩብ አምነን ኤሌክትሮኒክስ ብላችሁ ሰርች ካረጋችሁ ያው ቀጥታ ታገኙናላችሁ። በተጨማሪም እንደምታዩት ቲቪ አለ፣ ስፒከሮች አሉ፣ የተለያዩ የቤት እቃዎች አሉ። በፍሬም ብዛትም ለንግድ ለቢዝነስ ለምትፈልጉ መታችሁ መውሰድ ትችላላችሁ። ብዛት ለሚወስዱ ሰው በጣም ዲስካውንት አለው። ቅድም እያልሽ ነበረ፣ በደንብ ዲስካውንት አለው። በደንብ ዲስካውንት እናደርጋለን። 2 3 4 ቀን በአንድ ላይ ገዝቶ ለሚወስድ ሰው በደንብ ዲስካውንት እናደርጋለን።
ስለዚህ ጎጆ ለሚወጡ ከዲስካውንት ጋር እዚህ ጋር ማግኘት ይችላሉ ማለት ነው። በጣም ደስ ይላል። ተመልካቾች ይህንን አይተው ይመጣሉ ብዬ አስባለሁ። አመሰግናለሁ። እሺ እናት አመሰግናለሁ። ውድ ቤተሰቦቻችን በአምነን ኤሌክትሮኒክስ የነበረን ጊዜ ይህንን ይመስል ነበረ። አሁን ደግሞ ወደ ሌላ ቤት እንሂድ። አብራችሁ ነው። ውድ የኑሮ በሸገር ቻናል ቤተሰቦቻችን የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቱን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955 929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ። ውድ ቤተሰቦቻችን አሁን ደግሞ አንዋር መስጊድ አካባቢ የሚገኘው ዱሬ ኤሌክትሮኒክስ ነው ይዣቸው የመጣሁት። ዛሬ እንግዲህ የልብስ ማጠቢያ ማሽኖችን እየተመለከትን እንገኛለን። እንተዋወቀውና የሚይዛቸውን የልብስ ማጠቢያ ማሽኖችን ያሳየናል። አብራችሁ ነው። እንዴት ነህ? አሎ አሎ። ደህና ነህ? ደህና ነኝ። ራስን ለተመልካቾቻችን አስተዋውቅልኝ። እሺ፣ ምስጋናው ሲራጅ እባላለሁ። ያው የኤሌክትሮኒክስ እቃዎች ሻጭ ነኝ። መልካም። እናንተ ጋር ምን አይነት የልብስ ማጠቢያ ማሽኖች ይገኛሉ? ጥሩ ከምትለውን ጀምርና እያየናቸው ታሳይኛል። ያው አለ የልብስ ማጠቢያ በሳይዝ ደረጃ ከትንሽ እስከ ትልቅ ሳይዝ ያላቸው አሉ። እንዲሁም ደግሞ ለቤት የምንጠቀማቸውና ከቤትም አልፈው ለስራ የምንጠቀማቸው አሉ። ያው እንደ የሳይዝ አላቸው የጥራት ደረጃም ስላላቸው በዛ ደረጃቸውን ማየት እንችላለን። እሺ፣ ከዚህ ጀምር። እሺ፣ ምን እንደሚባለው ይሄ ፖፑላር ይባላል። በኪሎ 12 ኪሎ ነው፣ 14 ኪሎ ነው። 14 ኪሎ ነው የሚያጠው። በሳይዝ ደረጃ ከ10 ኪሎ ጀምሮ እስከ 20 ኪሎ ድረስ አላቸው ማለት ነው። ኦኬ፣ ከ10 ኪሎ ጀምሮ አላቸው። ያው ማኑዋል ነው፣ ማኑዋል ናቸው። ማኑዋል ናቸው። ያው እነዚህ ያው ለምሳሌ አሁን የእኛውን ሳይዝ የምንጠቀመው ለመኖሪያ ቤት ነው። አነስ ያለ ነው ሳይው፣ አነስ ያለ ነው። ያው ለመኖሪያ ቤት ነው የምንጠቀመው። ለስራ ሲሆኑ ሳይዛቸው ወደ ላይ ከፍ ማለት አለበት ማለት ነው። መልካም። ስለዚህ እድሜውስ እንዴት ነው? ፖፑላር አዲስ ብራንድ ነው ወይስ እንዴት ነው? እድሜው አዲስ ብራንዶች ናቸው። የአዳዲስ ምርቶች ለኛ በፕራይሱ ደረጃም በማቴሪያል ኳሊቲ ደረጃም ያው አዳዲስ ምርቶች ሲቀርቡ አሰራራቸውም ቆንጆ ነው። ለማህበረሰቡ ደግሞ ተደራሽ የሚሆንበት ሁኔታ ነው ያለው ማለት ነው። መልካም። ስለዚህ እድሜውም ጥሩ ነው፣ ጠንካራ እቃ ነው። አሪፍ ነው። እሺ፣ ስንት ነው የሚባለው? ለምሳሌ የዛሬን ገበያ 28 ሺህ ብር 28 ሺህ ብር ነው የሚባለው። ፖፑላር ባለ 14 ኪሎ 14 ኪሎ። መልካም። እሺ፣ ሌላ ነው? ለምሳሌ ይሄ ደግሞ ኦርቢት ይባላል። ኦርቢት፣ ይሄ ኦርቢት ነው። ትልቅ ይመስላል። ኦርቢት ነው። 16 ኪሎ ነው። 14 ነው እዛ ጋር ላይ ያየ ነው። ይሄ 16 ነው። ያው ሳይዙ ይጨምራል። በኳሊቲ ደረጃ ተመሳሳይ አይነት የጥራት ደረጃ ነው ያላቸው። ኦኬ። ኦርቢት አሪፍ ነው፣ ቆንጆ ነው። አሪፍ ምርት ነው። ረዘም ያለ ጊዜ ይቆያል። ምን አለ መሰለሽ አሁን ኤሌክትሮኒክስ ላይ አያያዝ የሚባል ነገር አለ። የጥራት እንዳለው ነው ማለት ነው። የጥራት ደረጃም አለ። አንደኛ ስንገዛ የተሻለውን ብንገዛ ቆንጆ ነው። ሁለተኛ ደግሞ ከገዛም በኋላ ደግሞ አያያዛችንን ብናሳምር ደግሞ የበለጠ ደግሞ ለእድሜውም ለጥራት ደረጃው አሪፍ ነው ማለት ነው። መልካም። ስለዚህ አያያዛችን ካሳመርን ይቆያል ማለት ነው። 16 ኪሎ ነው ያልከኝ። 16 ማኑዋል ነው። ማኑዋል ነው። ዋጋው ደግሞ 36 ሺህ ብር ነው። 36 ሺህ። ያው ከኛ ጋር ያለው የትራንስፖርት ነገር ስለሚጨምር ያው ኦንላይን ማርኬት ስለሆነ የትራንስፖርት ስራም በስራ ሁኔታም እዚህ መምጣት የማይመቻቸው ሰዎች ሊኖሩ ስለሚችሉ እስከ ቤት ድረስ ስለምናደርስ ተያይዞ ነው ዋጋው እንደዚህ የሚሆነው ማለት ነው። አንዴ ነው ዋጋ የምታወጡት? በጣም ጥሩ። እሺ፣ ይሄኛው ምንድን ነው የሚባለው? ይሄኛውም ሮሌክስ ይባላል። ተመሳሳይ ነው ሳይዛቸው ከኦርቢት? ተመሳሳይ ሳይዝ ነው። ተመሳሳይ ኳሊቲ ነው። ተመሳሳይ ፕራይስ ነው። ምን ይለየዋል ከኦርቢት? ምንም የሚለየው ነገር የለም። ያው ሰው ግን ምን አለ መሰለሽ አንዳንዱ ሰው የሚያውቀው ኦርቢትን ከሆነ የሚፈልገው ኦርቢትን ነው። አንዳንዱ ሰው ደግሞ የሚፈልገው ሮሌክስን የሚያውቅ ከሆነ ስለ ሮሌክስ እውቀቱ ካለው ሮሌክስን ነው የሚፈልገው። አንቺ ግን እንደ ገበያ ቦታ ላይ እቃዎችን ስለምትይዥ ምንድነው ለሰው የሚፈልገውን እቃ ማቅረብ ነው። የሚፈልገውን እቃ ማቅረብ ነው እንጂ በጣም ብዙ አይነት ብራንዶች ስላሉ። ሰሚ አውቶማቲክ ይላል እዚህ ጋር። ሰሚ አውቶማቲክ ናቸው የሚገባ። እሺ፣ ስንት ነው የሚባለው ይሄ ዋጋው? ዋጋው 36 ሺህ ብር። 36 ብር። የት ሀገር ምርት ነው ግን የሮሌክስ? ያው ዲዛይናቸው በኮሪያን በጃፓንም ይሰራሉ። ያው በአጠቃላይ መልኩ ግን ያው ምንድነው ስታንዳርዱን የጠበቀ ነው እንጂ የትኛውም እቃ ላይ ትክክለኛ ለምሳሌ ከኮሪያ ከምናም ከጃፓን ከጣሊያን ምናም ተብሎ የሚመጡት እቃዎች ናቸው ማለት አይደለም። ቻይና ሆነው ስታንዳርዳቸውን የጠበቁ ናቸው። ደረጃቸውን የጠበቁ ምርቶች ናቸው ያለው። መልካም። ስንት አልከኝ ዋጋው? 36 ሺህ ብር። 36 ሺህ ብር። እሺ፣
ይሄኛው ሱፐር ስታር ይባላል። 16 ኪሎ ነው። ተመሳሳይ ኪሎዎች ናቸው እያየን ያለ ነው። ይሄም ሰሚ አውቶማቲክ ይላል ዛጋ ሳይሆን አውቶማቲክ ናቸው። በነገራችን ላይ ማለት ነው ይኸውልሽ ለምሳሌ 36 ሺህ ብር ከዚህ በላይ ሳይዞች አሉ፣ ከዚህም በታች ሳይዞች አሉ። የነዚህ ነው እንጂ የምናወራው ሳይዝ ከ10 ኪሎ ጀምሮ ወደ ላይ ስላለ ማለት ነው። ብራቸውንም ሰው ለምሳሌ ፕሮግራም ያደርጋል ብር አይደለ የሆነ የልብስ ማጠቢያ ለመግዛት ልክ በብሩ መጠን ዋጋውን ይጠይቅና በብሩ መጠን ነው የሚያደርገው እንጂ ሳይዝ ብሩ ለምሳሌ 36 ሺህ ብር ከዛ በላይ ማውጣት ከፈለገ ሰው ሳይዙን መጨመር ይችላል። አስፈላጊ ከሆነ ሳይዙን መጨመር ከፈለገ መልካም። ይሄ ግን መቀነስም ከፈለጉ እንደዛው መቀነስም ይችላሉ ማለት ነው። ስለዚህ የዚህኛው ነው የሚደረግ ሱፐር ስታር ነው የሚባለው። ሱፐር ስታር ነው። ስለዚህ ትንሹንም ትነግረኛለህ ትልቁንም ዋጋውን ትነግረኛለህ አንድ ላይ። ስንት ኪሎ ነው የሚይዘው? ለምሳሌ ይሄ 16 ኪሎ ነው፣ ዋጋው 36 ሺህ ብር ነው። በጣም ጥሩ። እሺ ትንሹ ስንት አላችሁ? በ10 ኪሎ አላችሁ? ከ20 ሺህ ብር ጀምሮ አለ። ከ20 ሺህ ብር ጀምሮ ስላለ ሳይዙን መለጠጥ ይችላሉ። ግዴታ ለምሳሌ ሳይዝ ለመቀነስ ግዴታ በዚህ ብራንድ መሆን የለበትም። የትኛውም አይነት ብራንዶች ሊሆን ብቻ አሪፍ ነገር መሆን አለበት። ለምሳሌ አሁን እኛ ጋር ሲመጡ እምነቱን ስለሚሰጡን የሆነ ሰው የልብስ ማጠቢያ ከፈለገ ቆንጆ የልብስ ማጠቢያ ነው የሚፈልገው። ገባሽ? ስለዚህ እኛ ጋር ሲመጡ የማያስወቅስ ነገር ጥራት ያለውን ነገር እንስጣቸው እንጂ ግዴታ ይሄ ብራንድ መሆን የለበትም ወይ ደግሞ ግዴታ የሆነኛው ብራንድ መሆን የለበትም። በሚገባ ዋጋውን እንዲያውቁት ብዬ ነው። ዝቅተኛው ሚኒመም ከ20 ሺህ ብር ጀምራል። ሳይዝ ጨምሮ የመጨረሻው ሳይዝ ከሆነ እስከ 48 ሺህ ብር ከፍ ይላል። ኦኬ የመጨረሻው ይሄ ሳይዝ ለቤት ነው ወይስ ለቅድም ያልከኝ ነው? ለስራም ለቢሆነራ ቤትም ይሆናል። ኦኬ ለሁለቱም ይችላል። ይሄኛው ጋራድ ይባላል። ኪሎ 14 ነው። ለየት ይላል ከዛኞቹ ሳይሆን የተለየ ነገር አለው። የተለየ ነገር ማለት ምንድን መሰለሽ አሁን እኛ ሀገር ላይ የሚታወቁና ስም ያላቸውና ስም የሌላቸው የማይታወቁ ብራንዶች አሉ። ያ አንዳንድ ሰው የሚፈልገው ለምሳሌ ስም ያለውን ከዚህ በፊት የተጠቀሙበት አሉ፣ ጎረቤቶቻቸው የተጠቀሙባቸው ስማቸው የሚታወቁ አሉ። ያ ነው የሚለየው ነገር ማለት ነው። በዲዛይን ግን ይለያል። ለምሳሌ አሁን እነዚህ ሳይዛቸው ተለቅ ያሉ ናቸው። ተለቅ ይላል። ከለሩም በጣም የተለየ ነው። ግን ደግሞ አውቶማቲክ ነው ወይስ ሰሚ አውቶማቲክ ነው? ሰሚ አውቶማቲክ ናቸው። አውቶማቲክ ማለት ያው በእንደዚህ አይነት ሳይድ ነው። አውቶማቲኮች ማለት ወጥ ናቸው። አውቶማቲክ ነው። ግን እነዚህ ሲሆኑ ምንድነው ሳይዛቸው ተለቅ ያሉ ናቸው። ግን ለምሳሌ እነዚህ የሚታወቁት ብራንዶች የሌላቸው ፈንክሽን አዳዲሶች ማጠቢያዎች የሚያሟሉት ነገር አለ። ወጥቻል ብዙ ነገር አለ። እዚህ ቦታ ላይ ስትሆኚ ግን ታውቂያለሽ። እነዚህ ግን ከጥራት ይልቅ በስምም ደረጃ መሸጫቸው ናቸው። በጥራትም ደረጃ ደግሞ የሚታሙ አይደሉም። በጣም ጥሩ ጥራት አላቸው ማለት ነው። ጥራትም ያላቸው ናቸው። ሳይዝም አላቸው። ከትንሽ እስከ ትልቅ ሳይዝ አላቸው። ከትልቅ ሳይዝ አላቸው። በጣም ደስ ይላል። ዋጋው ስንት ነው? ዋጋው የዛሬን ስንት ብር መሰለሽ? 36500 ብር። ይሄ 14 ኪሎ ነው። ያው ስም ያላቸው 14 ኪሎ ሆኖ ትልቅ ነው። ከሌሎቹ አሁን ይሄ 16 ኪሎ ነው። ወደ ሰፊ ናቸው አይደል? ለልብስ ለጫማ ምናምን እንደሚባለው። መልካም። እሺ ስለዚህ ትልቁ ስንት ነው? የዚህን 18 ኪሎ የሚባል አለው። ስንት ነው? 18 ኪሎ እስከ 42 ሺህ ብር ድረስ። 42 ሺህ ብር። ትንሹስ? ትንሹ ኪሎ ማለት 12 ኪሎ ነው። የዚህ ስንት ነው ዋጋው? 26500 ብር። 26500። ጥንካሬያቸው ያው ተመሳሳይ ነው። ስምም አላቸው ብለኛል። መልካም ደስ ይላል። የምትይዟቸው ኤሌክትሪክ እቃዎች ማለት ደንበኞች እዚህ መጥተው ሲገዙ ዴሊቨሪ ያላችሁ ወይ ኦንላይን ማዘዝ ይችላሉ ወይ የሚለውን ንገረኝ። አዎ ይቻላል። እነሱ በመረጡት ብራንድ በመረጡት ሳይዝ በመረጡት እቃ ላይ እኛን ስልካችንን ወስደው 3 አድራሻዎች አሉን። እዚሁ አንዋር መስጂድ አካባቢ 3 ሱቅ ነው ያለው። የተለያዩ ስልኮችን ኦንላይን ላይ ማግኘት ይችላሉ። በዛ ላይ ዴሊቨሪን ጨምሮ ቤታቸው ድረስ በጥንቃቄ እናደርስላቸዋለን፣ ዋስትናቸውን ጨምሮ ማለት ነው። መልካም። ስለዚህ ቅድም እያልከኝ ነበር ለዴሊቨሪ ምንም አይነት ገንዘብ አታስከፍሉ? አናስከፍል። በማንኛው የገዙትን እቃ በነፃ ታደርሱላችኋላችሁ ማለት ነው። አዲስ አበባ ሲሆን ዴሊቨሪ ማለት ምንድነው? አዲስ አበባ ውስጥ ሲሆን በነፃ ነው የምናደርስላቸው። አዲስ አበባ ሲሆን እናደርስላቸዋለን። ክፍለ ሀገር ከስተመሮቻችን ግን ሲሆኑ ትራንስፖርት መያዣ ቦታ አለ። እዛ ድረስ በእኛ አይደርስና ግን ወደዛው ወደ እነሱ ወላሉበት ቦታ የሚሄደውን ትራንስፖርት ግን የሚሸፍኑት እነሱ ይሆናሉ ማለት ነው። ስለዚህ ግን በታማኝነት ምንድነው እነሱ ትራንስፖርት የሚገኝበት ቦታ ላይ አፈላልገን እነሱ ጋር የሚገናኝ መኪና ጋር እናደርስላቸዋለን ማለት ነው። በብዛትም ታስረክባላችሁ? እናስረክባለን። በጣም ጥሩ። ስለዚህ ምንድነው የት ያገኟቸዋል ተመልካቾች? እናንተ መርካቶ አንዋር መስጂድ ዱሬ ኤሌክትሮኒክስ ብለው ቢመጡ በ3 ሱቆች አሉ ያገኙናል ማለት ነው። በጣም ጥሩ አመሰግናለሁ። ጥሩ ጊዜ ነው ነበር። እሺ ውድ ቤተሰቦቻችን ዛሬ የልብስ ማጠቢያ ማሽኖች የት እንደምታገኙ እንዲሁም ዋጋቸው ምን ያህል ነው የሚለውን ዞር ዞር እያልን ተመለከትን። የዛሬው ቪዲዮአችን ይህንን ይመስላል። ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንን ከወደዳችሁ ደግሞ ላይክ አድርጉት። በሚቀጥለው ጊዜ በሌላ ቪዲዮ ጠብቃችኋለሁ። ቻው
ውድ የኑሮ በሸገር ቻናል ቤተሰቦቻችን የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቱን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955 929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ።